በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ተባረካችሁ። እግዚአብሔር በመረት እግዚአብሔር በቸርነት እግዚአብሔር በይቅርታ የተቀበላችሁ ከዘላለም ጥፋት ተርፋችሁ በመረቱ ብዛት የሰማይቱ ሀገር ባለ ሀገሮች የቅዱሳን ቤተሰቦች ተሆኑ ዘንድ እግዚአብሔር ጠራችሁ። እግዚአብሔር ልጆች ሁላችሁም ሰላም ለእናንተ ይሁን። ደቆያችሁ ይህን ጊዜ እና ሰዓት ሰጠን አምላካችን ደግሞ ቃሉን በየጊዜው በየማለዳው የሚመግበን መምህራችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክና ምስጉን ይሁን። ተወዳችሁ የአጋፔ ቤተሰብ መሆን የምትወዱ አዲስ ሰሚዎች ሰብስክራይብ አድርጉ። ምትሰሙ ደግሞ ቤተሰብ ይሆናችሁ ደግሞ የምትካፈሉትን ጠቃሚ ትምህርት ሰዎች እንዲታነጹበት አድርጉ። ሁላችን ተባብረን መስራት መንፈሳዊ ግዴታችን በረከቱ ለኛም ለቤታችንም እንደሚፈስ እንደሚወርድ ታውቃላችሁ። በዚህ እንድትበረቱ አደራላለሁ። ዛሬ ጠባቡን መንገድ ነገር ግን እጅግ ዋጋ ያለውን ትምህርት ነው የምንማረው። ምን ይላል? በማቴዎስ ወንጌል ምዕራፍ 6 46 ላይ ምን ዋጋ አላችሁ ይላል። ይህ ቃል ሁለት ገጽ ያለው ቃል ነው። አንደኛው ቃል ማሳሰቢያ ጥብቅ ማሳሰቢያ ሲሆን፣ አንደኛው ቃል ደግሞ ተስፋ የሌለው ያለቀ የተቆረጠ እንደሆንክ የሚያሳይ ንግግር ነው። ግን እዚህ ጋር በወንጌል የተገለጸው ማሳሰቢያው እንጂ ተስፋ የሌለህ እንድትሆን አይደለም። በአዲስ ኪዳን ተስፋ የሌለው ሰው የለም። በአዲስ ኪዳን እግዚአብሔር የቸርነት እጁን ስለዘረጋልን ልጁን ስለላከልን የሰው ልጅ ተስፋ ሁልጊዜ እንደ ማለዳ ብርሃን የሚወጣ የበለጠ የሚደምቅ ነው። ፀሐይ በሌሊት ስትወጣ እስከ ቀትር ድረስ ኃይሏ እንደምትጨምር የሚያምኑ ሰዎች ተስፋ በየጊዜው የጨመረ በክርስቶስ የሚያምኑ ቤተሰቦች የሆኑ ሁሉ በክርስቶስ ተስፋ እየበሩ ይመጣሉ እንጂ ተስፋ የሚቆርጥ ክርስቲያን የለም። እንደውም ዝም ብለው ሰዎች እንደ አባባል ክርስቲያን ተስፋ አይቆርጥም ይላሉ። ለምንድን ነው እንደዛ የሚሉት? ምንም ተስፋ የሚያስቆርጥ ነገር ለክርስቲያኖች ስለሌለ። ስለዚህ ይሄ ቃል ከመነሻው ሲነገር ተስፋ የሚቆርጡ ወይም ተስፋ እንዲቆርጡ የተስፋቸውን መዝጊያ እየተናገረ ሳይሆን ጥብቅ ማሳሰቢያ እየሰጠ ነው። ለምንድን ነው ይህን የተናገረ ጌታችን ኢየሱስ ክርስቶስ? ቁጥር 43 ላይ ወደኋላ መለስ ብለን ሀሳቡን እናያለን። እንግዲህ ዛሬ የምንማረው ትምህርት ጥርሳችንን ነክሰን ሆዳችንን አስፍተን የምንማረው ትምህርት ነው። የምናውቀው ትምህርት ሳይሆን ግዴታ የምንኖረው ትምህርት ነው። ተገደን የምንኖረው ትምህርት ነው። ፍቅር አስገድዶ የምንኖረው ትምህርት ነው። ይህንን ትምህርት አሁን የምንማረውን ትምህርት አልማርም እኔ በራሴ መንገድ እሄዳለሁ ማለት ይቻላል። እንደዛ ከሆነ ምን ዋጋ አለን ነው ከታች ያለው ሀሳብ የሚቀጥል። ዋጋ የሌለው ኑሮ ይሆናል ማለት ነው። ግን እኛ አሁን በየቀኑ እየመሸ እየነጋ ዋጋ የሌለው ኑሮ ከኖር ምን ዋጋ አለው? ሁልጊዜ ዋጋ ያለው ኑሮ መኖር ይገባናል። ምንድን ነው ዋጋ የሚያሰጠው ስሉ? ማቴዎስ ወንጌል ምዕራፍ 5 ቁጥር 43 ባልንጀራህን ውደድ ጠላትን ጥላ እንደተባለ ሰምታችኋል። ይሄ የብሉይ ኪዳን ህግ ነው። በብሉይ ኪዳን እግዚአብሔር የሰው ልጆችን ከህግ ሲያስተዋውቃቸው መንገዱን በጣም ጥበብ አደረገው። ምክንያቱም ሰዎች እንደ አራዊት ዝም ብለው የሚኖሩ ደግሞ ግማሾቹ በህገ ልቦና ይኖሩ የነበሩ ስለነበረ ለእነሱ ህግ አዲስ ነገር ነበር። በዘሌዋውያን መጽሐፍ 19:8 ላይ ይሄ ህግ መጽሐፍ ክፍል ይገኛል።
ስለዚህ እግዚአብሔር ህጉን ጥብቅ አርጎ አላመጣው ማልገለጠው አብዛኛው ሰው ሰውኛ አርጎት ነው የመጣው የአዲስ ኪዳን ትምህርት ሰውን መላካዊ ሲያረጋው አምላካዊ መልክ እንዲኖረው ሲያረግ የብሉይ ኪዳን የህግ ትምህርት ግን ሰውን ሙሉ ሰው ነው የሚያረጋው ዝም ብሎ ጤነኛ ሰው አንድ ሰው ካልሰረቀ ጤነኛ ነው ማንንም ማይወቅሰው ማንንም ማያሳስረው ማንንም ማይከሰው ካልዋሸ በማንም ፊት አያፍርም ካላመነዘረ አይታመምም የሌላ ወቀሳ አይደርስበትም የሚያመጣው መዘዝም አይቀበልም ጣዖታም ካላመለከ ከእግዚአብሔር ጋር በሰላም ይኖራል ያ ብሉይ ኪዳን ህግ አብዛኛው ሰውን ጤነኛ ሰው አድርጎ የሚያኖር ነው የአዲስ ኪዳን ትምህርቶች ግን ሰውን ቅዱስ ነው የሚያደርጉት ከፍ ይላሉ ወደ አሁን ከፍ ወዳለው ትምህርት ነው የሚወስደን ጌታችን እንደ ሰው የሚሆንበት ጊዜ አለ አሁን ደግሞ እንደ እግዚአብሔር መልአክ ወይም ደግሞ እንደ ክርስቶስ እንደ እግዚአብሔር ልጅ የመኖር ልምምድ እሱ ልምምድ ያስፈልገናል ምክንያቱም እኛ ክርስቲያኖች ክርስቲያን የተባልንበት ምክንያት ክርስቶስን መስለን እንድንኖር ስለታሰበ ነው ስለዚህ ስሙ ከህይወታችን ጋር ተናቦ መኖር እንዲችል የእግዚአብሔርን ቃል ጨክነን እንፈጸም አለብን ምንድን ነው የሚለው የብሉይ ኪዳን ህግ ባልንጀራህን ውደድ ጠላትን ጥላ ደግሞ ሰምታችኋል ያ ማለት የሚወድህን ሰው ውደደው ቢያንስ ለሚወድ ሰው ምቀኛ አትሁን ክፉ አትሁን ወጥመድ አትዘርጋ ደግሞ ጠላትን አሳደው ጥላው ይላል ህግ እኔ ግን እላችኋለሁ በሰማት ላለ አባታችሁ ልጆች ተሆኑ ዘንድ ጠላቶቻችሁን ውደዱ አሁን ይሄኛው ትምህርት የእግዚአብሔር ልጆች እንሆን ዘንድ ነው ያኛው የሰው ልጅ ጤነኛ ሰው ለመሆን የህግ ትምህርት ጠላትን መውደድ መንወጥን ወዳጅን መውደድ ጠላት መጥላት የሰው ሰውኛ ህግ ነው ምንም ሰው ሆኖ ለመኖር ይጠቅማል ይሄኛው ግን የእግዚአብሔር ልጅ እግዚአብሔርን አባቴ ብላችሁ ባለ መብት ሆናችሁ በፊቱ ትቆሙ ዘንድ ከአባታችሁ መብታችሁን ትጠይቁ ዘንድ መብታችሁን ትቀበሉ ዘንድ ዋጋ ታገኙ ዘንድ ነው የሚለው ጌታ ኢየሱስ ክርስቶስ የእግዚአብሔር ልጆች ትባሉ ዘንድ ሲል ልጅ መሆን ከመብት ጋር መብታችሁን ከሱ ትጠይቁ ዘንድ የመብታችሁን ነገር ትካፈሉ ዘንድ ጠላቶቻችሁን ውደዱ ምን ማለት ነው ጠላቶቻችሁን ውደዱ ማለት ናፍቋቸው ማለት አይደለም መቼም ሰው ስሜቱም ይሻይሎ ምን ለማድረግ ግን ይሄን ጠላት ምን ለውን ሰው እጃችን ላይ ብናገኘው ምን እናደርጋለን እሱም ማሰብ ነው እጅ ላይ ብታገኘው አንተ ልትረዳው የሚገባው ቦታ ቢሆን ወይም አንተ የምትወረውረው ቀስት እሱን የሚመታው ቢሆን ተወረውራለህ ወይም ደግሞ ልትረዳው የተገባህ ትተውት ይዳለህ ወይም የበለጠ ጎርተታ እናድደዋለህ ወይ ታማዋለህ ወይ በአደባባይ ታሳቀለዋለህ ሰውን ይጠላው ታስተባብርበታለህ ወይ ሐሜት ሰውን ሰው ላይ ማነሳሳት ነው ሰውን አብራይን ጥላ አብረበጋራ አንጥላው ማለት ነው እንት አረጋለህ ወይ ወደ ሸንጎ ወደ ፍርድ ቤት ትወስደዋለህ ወይ ትጎደዋለህ ወይ ያደረገብህን ለማስከፈል ትተጋለህ ወይ እንግዲህ እነዚህ ነገሮች አንተ ውስጥ ወይ ማንቺ ውስጥ ካሉ መጠሏቸውን ሰዎች ቆም ብላችሁ አስቡና ይሄ ነገር ካለ ይሄ ትምህርት ወደኛ ነው የመጣው ማለት ነው እግዚአብሔር ላይ ያንዳንዳችን ባደረሻችን ነው የሚናገረው ጥላቶቻችሁን ውደዱ ተውት በቃ እነሱ በስህተት ባለማወቅ ያደርጋሉ ያጠፋሉ የልባችሁን ስለማያውቁ ጠላት ይሆኑባችኋል ፍጻሜያቸውና የሚደርስባቸውን ብድራት ስለማያውቁ አይጠቋቸዋል ግን ተውት ነው የሚለን መሸነፍ አይደለም ዋጋ ያለው ህይወት ነው አያችሁ ይሄን ባታደርጉ ምን ዋጋ አላችሁ ነው የሚለው ማለት ባዶ ኑሮ ነው የምትኖሩት ራሳችሁ እየተበቀላችሁ ራሳችሁ እያጠቃችሁ ራሳችሁ እየከፈላችሁ ዋጋ ከኖራችሁ ባዶ ህይወት ነው የምትኖሩት ነው የሚለን እግዚአብሔር ቃል እንዴት ይቻላል አትበሉ እግዚአብሔር ቃል በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል እንዴት ሚሆን እንዴት እንዲያነት መልእክት ሰማለው እንዴት ሊሆን ይችላል ማይሆን ተዛስ ለምን ታዙኛላችሁ ይላል በስጋም ያስብሱ መልእክቶች ጉዳዮች አብዛኛው የሚፈጸሙት በእግዚአብሔር መንፈስ ቅዱስ አጋዥነት እንጂ
በስጋችን ቢሆን አይደለም ጥላታችን ራሳችን ተገሰና እንኖር ሰው ከራሱ ጋር ሲጋጭ እኮ ነው ገመድ ይዞ ወደ ውጭ የሚወጣ ራሱን መቀበል ሲያቅተው ነው ሰው ግን መንፈስ ቅዱስ ሲያግዘው ከራሱም ጋር ከሰውም ጋር በሰላም የሚኖርበትን አቅም ያገኛል መንፈስ ቅዱስ ይያገዘው ይከናወናል ዘካርያስ መጽሐፍ ላይ ትንቢተ ዘካርያስ ምዕራፍ 4 ቁጥር 6 ላይ በመንፈስ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ስለዚህ ጠላቶቻችን እጆቻችን ላይ ቢገቡ የማጥቃት ድል ብናገኝ ወይም ደግሞ እነሱን ተቀመን ጉዳያቸው እጃችን ላይ ካለ ጉዳያቸውን አጣመን ከሄድን እግዚአብሔርን ቃል በተቃራኒ ሄደን የእግዚአብሔር ልጆች ሳይሆን የሰው ልጆች ሆነን እንቀራለን ያውም ክፉ ልጆች እንሆናለን እንግዲህ ዋጋ ያለው ህይወት አንደኛው ይሄ ለመመድ ነው የሚረግማችሁን መረቁ ይሄ ማለት ምንድነው እነሱ ግዜ ስለናንተ ክፉ የሚያወሩ ሰዎችን እናንተ ሁሉ ስለነሱ ደጋውሩ ነው የሚለው ዋጋ ታገኛላችሁ በጣም ነው ጉልበት ያለው ይሄ ነገር በጣም በአግሎት ውስጥ ያው ተቃላችሁ እርስ በርስ መካሰስ እንዳል ሰባኪ ሰባኪን ይከሳል ዘማሪ ዘማሪን ይከሳል ቦታ እንዲለቅ እንዲሰፋው በጣም ጥራት ያደርጋል መንፈሳዊ ያድርጎ ነገሩን የውስጡን ስሜት ንዴቱን ተበለጫለው የሚለውን ስሜቱን ይዞ ይወጣል ያው በየፕሮፌሽኑ እንደያን ነገር እንዳለ ተቃላችሁና ጉባኤ ተሰብስበን ሄደን እንጫወታለን እና ምንስቀው ምንጫወተው ስለ ሌሎች አገልጋይ ጓደኞቻችን እያነሳን ነው እና በጣም እንስቃለን ምንስቀው ምንጫወተው አስቂ ነገሮቻቸውን እያነሳን ነው አብሮን ደግሞ ምዕመን አለ አጋጣሚ ምዕመኑ ደግሞ እነዛ ሰዎች አሁን እኛ እያነሳን ምንስቃቸው ምንጫወትባቸው ሰዎች በፍቅር ነው እኛ እያነሳናቸው የምንስቀው እነሱ ደግሞ በጣም በአመጽ እኛን ይሄ እኛ አካባቢ ያሉት ወንድሞች ደግሞ ይጣላሉ በአመጽ ለቀ እንድንወገድ የሚፈልጉ ሁልጊዜ በመድረክም ባገኙት አጋጣሚ የሚከሱናቸው እና ምን አለ በጣም እንትን አረጋው ልቡን ነካው እነሱ ሁሌ በአደባባይ ይሰድቧቸዋል እናንተ ደግሞ የነሱን ገጥምን ጨርሰው ስቃላችሁ እይ ምን አይነት ኑሮ ነው ብሎ በጣም ልቡ ተነክቶ ሲናገር ኖርማል ነገር ነው ይሄ ቀላል ነገር ነው ግን ይሄ ቀላል የሚመስል ነገር እንዴት የሰው ልብ እንደሚነካ የሰው ህይወት እንዴት እንደሚያነጽ ሁልጊዜም ቢሆን ሰዎች ቢጠሏችሁ ቢሰደዷችሁ ቢነኳችሁ ስለነሱ መልካም ሰታውሩ ወዳጆቻችሁ ልባቸው ይቀልጣል በደስታ አጠገባችሁ ያለ ደግሞ ጠላት እንደሳት ይቃጠላል ምክንያቱም እናንተ ተቀምጣችሁ በጥላቶቻችሁ ላይ እርግማ ስታወጡ ሐሜት ስታወጡ ጠላት ጉልበቱ እየጨመረ ሰይጣን በቤቱ ውስጥ እየጎተተ ያስገባ አጥታል አንዱ ብዙዎችን ይዞ ይመጣል እናንተ ያን ስታደርጉ ቤታችሁ ውስጥ አንዱ በጣም ብዙ ሰራዊት ይዞ ይመጣል ተጠርጎ ቤቱ ተተሰናርቶ ያገኘዋል የእናንተ ልብ ለሐሜት ለርግማን ወይሱ ነገር ይያል ረሽም ሰዓት ስለዛ ሰው ምናውራው ክፉ የልባችንን ቤት ለሰይጣንና ለሚጎትታቸው መላእክት ሰፊ የተጠረገ ቤት አድርጎ ነው የሚያዘጋጀው በጣም ነው የሚጎዳ ለዚህ ነው የሚረግማችሁን መርቁ ያለው ስትመርቁ ግን ደጅ ነው የሚዘጋበት ምክንያቱም ሁልጊዜም ቢሆን ክፉ ከበጎ ነገር ጋር አይተባበርም ካፋችሁ የምታወጡት መልካም ነገር እየሆነ ሲመጣ ተስፋ ቆርጦ ነው የሚወጣችሁ የሚሄደው በነገራችን ላይ አንዳንድ እንዲህ አይነት ቁም ነገር ያላቸው ሰዎች ሳይጮህ ሰይጣን ከላቸው ለቋቸው ይሄዳል ካፋቸው ሁሉ መልካም የሚያወሩ ሰዎች ሰይጣን እንኳን ሊጠጋቸው ቢሞክሩ ወይም ከዛም ከዚህም ከቤተሰብም ከምንም ይመጣ ጋኔን ካለ ትቷቸው ነው የሚሄደው ለምን በጎ ንግግራቸው እንደ ሳት ነው የሚለበልበው ምርቃታቸው በላዩ ሳት እንደመድፋት ነው ደሞ ሲረግሙ ደሞ ሲያሙ ኃያላን ቃል ሲናገሩ ደግሞ የበለጠ ጌታ እንዳስተማረው መንፈስ ክፉ መንፈስ ከሰውየው ላይ በእግዚአብሔር ቸርነት በጌታችን ኢየሱስ ክርስቶስ ኃይል ከወጣ በኋላ ተመለሰ ወደዛ ከሄድ ወደ ህይወቱ ከተመለስክ ሲመለስ ቤቱ ተጠርጎ አምሮ ያገኘውና ከሱ የከፉ ሰባት ይዞ ይመጣል ይላል ከዛ ያ ሰው የበለጠ ይመስበታል ይላል እሺ
ምንናገረው ርግማን ርግማን የሚቆጥቱ መላእክትን ወደ ጌታችን የሚያመጣ ሰው ስንረግም የሱን ነገር ያሳየ ልጆቹን እንዲያርግበት ህይወቱን እንዲያርግበት ስንል በቃ እንታሰራለን። በጣም የሚቸገር አንድ ካህን ነበር። በጣም ይቸገራል። በቃ አላሰራሉት። እሱ እግዚአብሔር ሰው ነው። ሰዎች ምንም አላሰራሉት። በዙሪያ ያሉ ሰዎች በጣም ይረብሻል። ይረብሻል። ልጆች አሉት። የሚፈልጉት እንዲርበው ነው ካህኑ። ስራውን ትቶ እንዲወጣ ተስፋን አቶ እንዲሆን ይፈልጋሉ። በዙሪያ ያሉ ሰዎች እና በጣም ይበሳጫል። በተለይ አንደኛው በጣም ጉልበት ያለው ሰው ያጠቃዋል። እና እሱ ደግሞ ትልቅ ሽማግሌ የደከሙ በእድሜ ሸመገሉ ካህን ንስሐ አባት አሉት። ሄዶ እሳቸው ጋር በጣም ተማሩ። ሄዶ አባቴ በቃ ከሌል እንዲህ እግዚአብሔር እግሩ እንዲያስረው ጸልዩልኝ ብሎ ይላቸዋል። እንዲረገም ማለት ነው። የሚያሳድደው ሰው የሚበረታበት ሰው እንዲረገም ወይ አንድ በቱ ዲላ ይሆን በሉልኝ መኖር አልቻልኩም አላቸው እሳቸው። እናሳቸው ምን አሉ? ልጄ እንዲህ አይነት ጸሎት ስትጸልይ የበለጠ ነው ጉድጓድ እየሰፋ የሚመጣው። እኔ ምንም አይደለም፣ አንተ ምንም አትበል፣ ግባና ጸልይለት፣ መርቀው በእግዚአብሔር ፊት ልጆቹን መርቅለት። የተጻፈው እንደዚህ ነው። ይህን ጨከነ እንላሉ። እንዴት አባቴ እንዴት እችላለሁ አለ። ትችላለህ፣ ሂድ እችላለሁ ብለህ አምነህ ሂድ። ተመልሶ መጣ። አምኖ ያቄስና የሚገርማችሁ መመረቅ ጀመረ። ልጆቹን ቤተሰቡን አትንከክፉ። ማመን በሚያቀታችሁ ሁኔታ ሰውየው ስትሮክ መጣ። እንዲህ ሰውየው የሚያሳድደው ሰውየ ማለት ያስደነግጣችኋል። እግዚአብሔር እንዴት እንደሚሰራ ስትሮክ መጣ። አንደበቱ ታሰረ። ይህን ሲጸልይ ሲመርቀው ማለት ነው። መቼም እኛ ጠላቶቻችን ስትሮክ እንዲመታቸው ሽባ እንዲሆን አይደለም እኮ ሰው የምንመርቀው። ግን የሚረግሙንን ስንመርቅ ፍርድን ለፈራጅ መስጠታችን ነው። ወቁ ፍርድን ለፈራጅ ከእግዚአብሔር መንፈስ ቅዱስ ጋር መተባበራችን ነው። መብት ለእግዚአብሔር መስጠታችን ነው። ጠላት እኮ ዋጋ ያገኛል። አንተ ብትመርቀውም ብትባርከውም ክፉ ሁል ጊዜ የዘራው ነጭዳል። ግን አንተ ንጻ ትሆናለህ ከዳ። አንቺ ንጻ ትሆኛለሽ ከዳ። እህቴ ዋጋ ያለው ህይወት ይኖረናል። አያችሁ፣ ምን ዋጋ አላችሁ ታዲያ? ይህን ባታደርጉ እንደ ሰው ብትኖሩ ጠላቶቻችሁን የጠላችሁ ወዳጆቻችሁን የወደዳችሁ ብትኖሩ ምን ዋጋ አላችሁ? ለዚህ ነው እርሱ ስለ እግዚአብሔር ሲናገር ጌታ ክርስቶስ ስለ አብ በክፎች በበጎዎች ላይ ፀሐይን ያወጣልና በጻድቃንም በአጥኞችም ላይ ዝናቡን ያዘንባልና የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብ ያንን ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። የፍጹምነት መንገድ ነው መንገዱ። ከዓለም ተቃራኒ የሚሄድ ነው መንገዱ። ምክንያቱም ዓለም የሚጠላትን እጅ አትነሳ። ምክንያቱም ይገላምጧቸዋል እኮ በጣም እንዲህ አይነት ነገር በሕይወታችን ብዙ ነው የምናየው። እና አንድ በጣም ማቀው ሰው አለ። በግሌ እኔን የማይወድ ሰው ይመስለኛል፣ ብዙ አይወደኝም። እና አንድ ቀን ሊፍት ውስጥ ተገናኘን። ሰላም አልኩት። ሰላም ስለው በፍጹም ሰውነቱ እኔ ሰላም ማለት አልፈለግም። አብረውኝ ደግሞ ሰዎች አሉ፣ አራት ሰዎች እና እኔ እሱን ላቅፈው ሰላም ብለው ስል እጁን ዘረጋልኝ ይመስለኛል። በራሱ በጣም የተሻለ እግዚአብሔር ሰው እንደሆነ አድርጎ ስለሚያስብ ነው። ግን ያ ልጅ እንደዛ ሲያደርገኝ አራቱ ዳኞች መካከላችን አሉ ፈረዱበት። እሱ እጅ ስነሳው ሰላም ብለኝ አልፈለገም።
ዳኞቹ ደግሞ ተመርካቶቹ ደግሞ ምንም የማያውቁ ሰዎች ግን እሱ ላይ ፈረዱ ወቀሱት ትንሽ ሰዓት ነው 4 ፎቅ 5 ፎቅ ይወጣል ሊፍቱስ ማለት ምን ማለት ነው ሰው ሰላም ሲል ሰላም ማለት ነው ተቆጡት ማለት ነው ሰውየው ሰውየው ራሱን አክብሮ ነው በዛ ያለው ግን በጣም ራሱን ጣለ ቀላል መንገድ አይደለም ይወላችሁ ይሄ የሚወዱን ሰዎች ብቻ እንጂ መንሳት ሳይሆን አይወዱኝም ብለን እናስበው ሰው ሰላም ከተቀበለ ሰላም ትለዋለህ ካልተቀበለ ገልብጦ ይሄዳል ይያን ግልምጫች ችሎ ግን ሁሌ ሰውን እንደ ሰው መቁጠር ሁሌ ይሻላል ያ ሰውን የሚፈረድበት ይቅርታ ጠይቃችሁት ይቅርታ ማረግላችሁ ሰው ፍርዱን እሱ ነው የሚወስደው እናንተ ይቅርታ ጠይቁ ለምኑት ካልሰማችሁ ሂዱ በሰላም ተነስተው እግዚአብሔር የእናንተን ይቅርታ ይቀበላል እሱ ላይ ግን ፍርድ ያመጣል ሰላምታችሁን ስጡ ክርስቶስ የክርስቶስ ሰላም ደስ እንዲሆን ካልመለሰላችሁ ደግሞ የግራችሁን ትቢያ አራግፋችሁ ዞር በሉ ሁሌም ምልላችሁ ነው ሰውን ይህን ኑሮ ስትለማመዱ እጅግ አስፈሪና አደገኛ እጅግም የሚያሳፍር ከሆነ ሰው ጋር የምትሰለፉት የሚጠላችሁ ሰው ባገኘው አጋጣሚ ሊያሳፍራችሁ ሊያዋርዳችሁ የሚፈልገው እናንተን በመገላመጡ ሰላም ስትሉ ሰላምታችሁን በመገልበጡ የሚደሰት ክፉ ልብ ያለው ሰው ሊሆን ይችላል ይሄ ደግሞ ኢጓችንን ይነካዋል ክብራችንን ስለዚህ ለምን ሰላም ነው አለው ይላል አናሎቻችን ደግሞ ተገልብጠን ልንጣላም እንጋበዛለን ይሻል የሚሉ ሰዎች ግን ምን አጨቃጨቀኝ ሰላም ካላለኝ ብለን ዝም ብለን እናልፋለን የተሻሉት ግን በጣም ሁልጊዜ ያው ሰው ይሆናል ሁሉ ጊዜ ያውስ ቀስት ይሰበራል እዛ አካባቢ እንደ አይነት ህይወት ያለው አገልጋይ ማቀው እንድማለና ሁሉን ሰው ሰላም ይላል ሁሉን ሰው ማለት እሱ ዘንድ ጣላት እንትን የለው ሄዶ ቅፍ አርጎ በቃ ቅፍ አርጎ ነው አንዳንዶቹ ሰላም ሲላቸው ልክ የተገነዘውና ላዛር ነው የሚመስሉት እጃቸው እንደታሰረ እጃቸውን እንኳን አይዘረጉም እሱ ግን ችግር የለበትም ቅፍ አርጎ ደህና ናችሁ ብሎ ይሄዳልና እዛ ልጅ ህይወት ውስጥ ምንድን ነው የማየው? ቀስት አይመታውም ያለች ምንም ክፉ ያገኙ ይገርማቸዋል አይመቻቸውም በቃ ለማጥቃት እና ይሄ ህይወት ልምምድ እሳት ለብሶ መኖር ነው በቃ ወደ እናንተ የሚወረወር ገለባው ራሱ እሳቱ ይበለዋል እንጂ እናንተን አይነቃችሁ አሁን እኛ ብዙ ጊዜ ለራሳችን ስለምንከላከል ነው ይሄ በተፈጥሯችን ያለው ተፈጥሯዊ መከላከያ ሰውነታችን የሚጠብቀውን ያክል ከታብሌቶች የምናገኘው መከላከያ ያን ያህል አይጠብቀን እንደውም ሳይድ ኢፌክት አለው ታውቃላችሁ ሰው ሰራሹ የበለጠ ጉዳት አለው አሁን እኛ ራሳችንን ለመከላከል ስንል የምናወጣው ኃይልኝነት ሳይድ ኢፌክቱ ይበልጣል ሌላ መዘዝ ይዞብን ይመጣል ምክንያቱም ክፉ እንድንናገር የበለጠ እንድንጠላ ያደርገናል መልስ ግብረ መልስ ስንሰጥ እንጠላለን እንጨምራለን ጥላቸው ግን እግዚአብሔር በሰራልን ተፈጥሯዊ ቅድስና እንደተባለው ጠላትን ሰላም ማለት በክፉ አለማየት እጃችን ላይ ካገኘነው መልካም ሰርቶ መሸኘት ይሄ ቅድልክ ተፈጥሯዊ መከላከያ በተወንታችን ላይ እንዳለው አይነት በጤና ለመኖር ያግዘናል ይበለጥ ሰው ሰራሹ ልብስ ነው የሚጎዳን የለመድነው ልምድ ነው የሚጎዳን ከጀብደኛው ቤተሰብ ከጀብደኛው አካባቢ ከግብዙ ከስጋችን ከልባችን ክፋት ምን ለማመድ ወለ ምምር ነው ብዙ ጊዜ ወላጅ አለው ያረጋል ወላጆቻችን አጠገባችን እንዳይኖሩ የሚያረጋል ወይም ደግሞ ታርቆ ሰላም ፍጥሮ ጥራቶቹን አስገርሞ መኖር የማይችል ለከማ ክርስቲያን የሚያረጋል ይሄ ነው ይሄ ለምምር ቀላል ለምምር አይደለም መዋረድን ይፈልጋል ዝቅ ማለትን ይፈልጋል ዝቅ ማለት ቀስተ ሲወረወር ጎንበስ በል ይባላል ጎንበስ ብሎ ማሳለፍን ይፈልጋል እዚህ ውስጥ ግን አምላካዊ በረከት አለ ዋጋ አለ ዋጋው በእግዚአብሔር እጅ ያለ ካለፍነው በኋላ የሚደርሰን ቀድም እንዳልኳችሁ ወንድሜ ሁሉን ወዳጅ ወንድም አለኛ ጠላት አይነከው በቃ በጣም ብዙ ጠብ የማይወዱ ሰዎች አሉ ግን አቅም የላቸውም እሱ ላይ ለምን በቃ ወዳጅ ነው በቃ ያስገድዳቸዋል ወዳጅነቱ ያስገድዳቸዋል እንዲህ አይነት ግራጋቢ ሰው አለ ለጠላት የማይመች በር የማይከፍት
እንደሱ እንድንኖር ነው ጌታችን ያስተማረን። ሰማነው ልቦናችን ይጻፍልን። እግዚአብሔር ቸርነት ይነሳችን ለቤታችን በረከት የብላት ተጠበቃ አብሮን ይሁን። ከሳሽናፊ ከማርያም ላይ ደና ቆዩ።